የኢጁ ስርወ መንግስት ታሪክ። ኦሮሞ መስፋፋት ወዲህ በአሁኗ ወሎ ሰፍረው የነበሩት ኦሮሞዎች ስርወ መንግስታትን መሰረቱ። ከነዚህ ስርወ መንግስታትም ውስጥ ሁለቱ ይበልጥ የሚታወሱ ናቸው። ከነዚህም አንደኛው የማሜዶች ስርወ መንግስት ሲሆን ይኸውም ባቦ በተባለ የጎሳ መሪ የሚመራና የተነሳው ደግሞ ካርሲ ነበር። ሁለተኛው ደግሞ የወረሼህ ስርወ መንግስት ሲሆን የተነሳው ከደቡብ ኢትዮጵያ ነው። ይህም ወደ ሰሜን በተለይም ደግሞ አንጎት ላይ ወረራ አካሄደ። ነገር ግን ስለ ኢጁ አነሳስ የሚነገሩ ሌሎች ጽንሰ ሐሳቦች አሉ። የታሪክ አጥኚ የሆኑት ፕሮፌሰር መሐመድ ሐሰን እንዳሉት ከሆነ የኦሮሞ ጎሳ የሆነው ኤልኢጁ ማህበረሰብ ሃይማኖቱን የቀየረው በአህመድ ግራኝ ነው። እናም በክርስቲያን ጦር በመሸነፉ ምክንያት በመሪያቸው ሼህ ዑመር አዛዥነት የኤልኢጁ ማህበረሰብ በአንጎት ሰፈረ። በዚህ አተራረክ መሰረት ኢጁ የተነሳው በ16ኛው ክፍለ ዘመን በሊቁ በዑመር የአዳል ሱልጣኔት ኢትዮጵያን በተቆጣጠረች ጊዜ ነበር። የታሪክ አጥኚው ሪቻርድ ፓንከርስት እንዳለው ከሆነ ኢጁዎች ከራሳቸው ቋንቋ በተጨማሪ የሙስሊሞችን ቋንቋ ይኸውም እርሱ እንደገለጸው የሐረሪ ቋንቋን ይችሉ ነበር። ኦሮሞም በወሎ ተደላድሎ ተቀመጠ እና በአዲሱ መኖሪያው መንግስታዊና ማህበረሰባዊ ህይወት ላይ በፍጥነት የበላይ ሆነ። በሌላኛው የአቢሲኒያ ክፍል ደግሞ በአማራና በትግራይ አገዛዞች ዘንድ በአቢሲኒያ ግዛት ላይ የበላይ ለመሆን ግጭቶች ተነሱ። የአማራው ልዑል በካፋ ቀዳማዊም ከትግራዮች ጋር በነበረው ጦርነት ረዳት የሆኑት ዘንድ ከጎረቤቱ የሚገኙትን የኦሮሞችን አጋዥነት ጠየቀ። አብዛኞቹ ኦሮሞዎች ስልጣን ለመውሰድ ግድ አልነበራቸውም ነበር። ነገር ግን መሬት ለመያዝ በሰሜናቸው ከሚገኙት ከትግራዮች ጋር ፉክክር ውስጥ ነበሩ። ድጋፋቸው ከፍተኛ ድል ያመጣ ነበረ። በዚህም ምክንያት የአማራ ባላባቶች በጎንደር ያለውን ንጉሠ ነገሥት ይጠብቁና ለወደፊት ከትግራይ የሚመጣውን ስጋት ያግዱ ዘንድ ለኦሮሞ ጥሪ በማቅረብ ፍቃዳቸውን ጠየቁ። በዚህም የኦሮሞ ፈረሰኞች በጎንደር ክፍለ ሀገር ተቀመጡ። በጎንደር የተቀመጡት ኦሮሞዎችም ለንጉሠ ነገሥቱ ምስጢረኞች ሆኑ። በዚህም በግዛቱ ላይ ከፍተኛ መንግስታዊ ተጽዕኖ አሳደሩ። በበካፋ ልጅ በዳግማዊ ኢያሱ ዘመን በቤተ መንግስት ውስጥ ኦሮሞ ተጽዕኖ ማሳደር ጀመረ። የአፋን ኦሮሞ ቋንቋም ንጉሳዊ ቤተ መንግስት ላይ የበላይ ሆነ። ጎንደርን የጎበኘው ስኮታዊው ተጓዥ ጄምስ ብሩስ በቤተ መንግስት ውስጥ ከአፋን ኦሮሞ ቋንቋ ውጪ ምንም አይሰማም ብሎ ጽፏል። ከዚህ በተጨማሪም ባላባት በነበሩ ይጁ ኦሮሞዎች እና ቁንጮ በነበሩ አማራዎችም ዘንድ የነበረው የጋብቻ ጥምረት ብዙ ነበረ። የበካፋ ሚስት ምንትዋብ ነበረች። በልጇ ኢያሱ ዳግማዊ እና በወለየው ኦሮሞ ኃያል አለቃ በአሚቶ ሴት ልጅ በዋቢ መካከል የነበረውን ጋብቻ ያቀናጀችው። ከዚህ ጥምረትም ኢዮአስ ቀዳማዊ ተወለደ። እርሱም ኋላ ላይ አባቱን ኢያሱ ዳግማዊን ተክቶ ዙፋን ያዘ። ይህ ስርወ መንግስታዊ የጋብቻ ጥምረትም በ1780ዎቹ ለወሎ የኦሮሞ ሹሞች ቤተ መንግስቱ ውስጥ የተሻለ ተዳርሶ ያገኘ ዘንድ እና ግዛቱ ላይ የበላይ ይሆን ዘንድ ከፍተኛ ጥቅም የሰጠ ነበረ። ከጥምረቱ የተወለደው ልጅም ወደ ወሎ ተላከ እና ኋላ ላይ በጎንደር ተቀምጦ ለመምራት ተመለሰ። ከዚህ ወዲህ የመጣው ዘመንም ዘመነ መሳፍንት ተብሎ ተጠራ። የኢዮአስ ሞትም ዘመነ መሳፍንትን አስጀመረ። ይህም እስከ 1855 የዘለቀ ነበረ። ኢዮአስን የገደለው የትግራዩ ራስ ሚካኤል ስሁል የግዛቱ ብቸኛ መሪ ሆነ። መንግስታዊ ተጽዕኖ የነበራቸውን ኦሮሞዎች በመፍራቱም ስልጣናቸውን ለመጨመርና ንጉሳዊ ጋብቻዎችን በማደራጀት ድጋፋቸውን ለማግኘት ተጋ። ያም ሆኖ ግን የኦሮሞ ልዑሎች ከስልጣኑ ሊያወርዱት አሴሩበት። ስሁልም ወደ መጣበት ወደ ትግራይ ክፍለ ሀገር ሸሸ። በመጪዎቹም 10 ዓመታት ንጉሠ ነገሥት የሚለውን ማዕረግ መስጠት በኢጁ ኦሮሞ ቤተሰብ እጅ ወደቀ። በ1779 ስሁል በሞተ ጊዜ ልጁ ወለ ገብርኤል
ተተኪ ሆኖ የትግሬ ገዥ ሆነ እና በጎንደር የሚገኙት የኦሮሞ ባለስልጣናት ላይ ጦርነት ከፈተ። ከራስ አሊ ቀዳማዊ ወንድም ከይጁ ራስ አሊ ጋዝ ጋር ጦርነት ውስጥ ገባ። ከአሊ ጋዝ ሞት በኋላ የወንድሙ ልጅ የይጁ ራስ ጉክሳ ስልጣን ያዘ። ከወለስላሴ ሞት በኋላ ትግራይ መንግስታዊ ሽኩቻ ውስጥ ገባች። በ1825 ራስ ጉክሳ እስኪሞት ድረስ ሰሜን ኢትዮጵያ አንጻራዊ በሆነ ሁኔታ የተረጋጋች ነበረች። ራስ ጉክሳ በሞተ ጊዜ ግን ሹሞች ከፍተኛ ስልጣን ለመያዝ እንዲነሱ ምልክት የሰጠ ነበር። በየአካባቢው የነበሩ የጦር መሪዎችም በበጌ ምድርና በአማራ የነበሩትን ኦሮሞዎች ሊወጉ ተነሱ። በመጨረሻም የሰሜኑ ውቤ ኃይለ ማርያም የራስ ጉክሳን ሌላኛው ልጅ የይጁን ራስ ኢማም አንድ ላይ ይዋጉ ዘንድ ጥያቄ አቀረበለት። በትግራይ የነበረው መንግስታዊ ችግርም በ1822 በሳባጋዲስ ድል መቀዳጀት ተጠናቀቀ። አዲሱ ገዥም በትግራይና በአማራ መካከል ህብረት ፈጥሮ በጎንደር ከተማ ወኪል የነበሩትን ኦሮሞዎችን ሙስሊም ናቸው በሚል ለመቃወም አቀደ። ኃይለኛ የኦሮሞ ፈረሰኛዎችንም ለመዋጋት ዘመናዊ ጠመንጃዎች አስፈላጊ ነበሩ። በዚህም የአውሮፓዎች እርዳታ እጅግ አስፈላጊ እንደሆነ ተረዳ። ለንጉስ ጆርጅ አራተኛም የጦርነትና የሙያ እርዳታ ይልክለት ዘንድ የሚጠይቅ ደብዳቤ ላከለት። ሳባጋዲስም የእንግሊዝ ንጉስ እንዲወስደው በቀይ ባህር የባህር በር ለማግኘት ሞከረ። የዚህም ዓላማው የኢትዮጵያን የመገለል ግንብ ለማፍረስና ከክርስቲያን አውሮፓ ጋር የሚያገናኝ ድልድይ ለመስራት ነበር። በ1830ም ሳባጋዲስ ከጎጃም ከላስታ እና ከሰሜን የክርስቲያን መሪዎች ጋር ደካማ ህብረት በመፍጠር በይጁ ራስ ማርዬ ላይ ተነሳ። ነገር ግን ራስ ማርዬ ሴራቸውን አስቀድሞ አውቆባቸው ነበር እና ከተቀናቃኞቹ ጋር ያለውን ጉዳይ አንድ በአንድ ተወጣ። የጎጃሙን ደጃዝማች ጎሹን ካሸነፈ በኋላ ከብዙ ሰራዊቱ ጋር ወደ ላስታ ዘመተ። ከዛም በፍጥነት ወደ ሰሜን ዞረና ውቤን አጠቃው። ከላስታ ጋር የነበረውን ድንበሩን ይመለከት የነበረው ሳባጋዲስም አዛዡን ይረዳ ዘንድ አልመጣም። ውቤም ራስ ማርዬን ለብቻው ከመጋፈጥ ይልቅ መገዛትን መረጠ። ሳባጋዲስን ብቸኛ የማድረጉ እቅድ ከተሳካለት በኋላ ማርዬ የትግራዩን አደጋ ለመቋጨት ወሰነ። የኦሮሞ ወታደሮቹንም ከወሎ፣ ከይጁ፣ ከበጌ ምድርና ከአማራ ከሰበሰበ በኋላ ተከዜን ተሻግሮ ትግራይ ገባ። ሳባጋዲስም በሰዓቱ ሰራዊቱን አንቀሳቅሶ ስለነበር ሁለቱ ሰራዊቶቹ ለደብረ አባይ ቅርብ በሆነው በማይ ኢስላሚ ተገናኙ። ትግራዮች ከእንግሊዝ ባስገቡት መሳሪያ ምክንያት የተሻለ ትጥቅ ቢኖራቸውም ታጣቂዎቹ ግን ስልጣናቸው ያነሰ ነበረ። የኦሮሞ ፈረሰኛዎችም የሜዳውን ጦርነት አሸነፉ። ነገር ግን ራስ ማርዬ በጦርነቱ ሞተ። ሳባጋዲስም በውቤ እጅ ገባ እና ለኦሮሞዎች ተላልፎ ተሰጠ። ለራስ ማርዬ ሞትም በቀል ይሆን ዘንድ በሞት ቅጣት ተቀጣ። ከሳባጋዲስ ሞት በኋላ ቁጡ በሆነው በራስ ማርዬ ወንድም በይጁ ራስ ዶሪ የሚመራው የኦሮሞ ሰራዊት ለሞተው ለራስ ማርዬ ልበቀል በሚል ትግራይን ማውደም ጀመረ። በአይናቸው ያዩትን ሁሉ በዘበዙና አወደሙ። ወንዶችና ሴቶችንም ገደሉ። ነገር ግን አክሱም እንደደረሱ ራስ ዶሪ ታመመ። ይህ ክፉ ዜና እንዲሰማበትም ስላልፈለገ ወደ አማራ ተመለሰ። ራስ ዶሪም የያዘው በሽታ በወር ውስጥ ገደለው። ከ1830ዎቹ ተነስቶ እስከ 1840ዎቹ መጨረሻ በኢትዮጵያ ውስጥ ሶስቱ ኃያል መሪዎች የነበሩት የትግራይ፣ የሰሜን፣ የወልቃይትና የወገራ መሪ የነበረው ውቤ፣ የሸዋ መሪ ንጉሥ ሳህለ ሥላሴ እና የይጁ ዳግማዊ ራስ አሊ ነበሩ። በ1838 መሃል ላይ ውቤ ራስ አሊን ሊገለብጥ እያሴረ እንደሆነ የአደባባይ ምስጢር ነበረ። ራስ አሊንም ለማጥቃት ባቀደ ጊዜ ውቤ ከሃያል የኦሮሞ ፈረሰኞች ጋር የሚመጣጠን ጠመንጃዎች ፈለገ። እንዲሁም በኢትዮጵያ የሚገኙትን ክርስቲያኖች ሁሉ አንድ ሆነው እንዲከተሉት ፈለገ። በ1839 የጎጃሙ ራስ ጎሹ በራስ አሊ ከተሸነፈ በኋላ
ለራስ አሊ ታማኝ ለመሆን ቃል ገባና ወደ ቦታው ተመለሰ። ራስ አሊ ግን ከጣና ሐይቅ ምዕራብ እና ሰሜን ያለውን ክፍል ለእናቱ ለመነን ሰጣት። በጊዜው በበጌ ምድር የነበረው ሁኔታ ግን አስጊ ነበር። ራስ አሊም በአጋው ምድር በደምቢያ እና በወገራ አመጽ እየተጋፈጡ የነበሩትን እናቱን መርዳት ግድ ሆነበት። በደምቢያና በወገራ የነበረው መንግስታዊ ውጥረት እያደገ የመጣው በአመጸኛ የሽፍታ መሪዎች የተነሳ ነበረ። በተለይም ደግሞ የመነንን ስልጣን እየጣሰ በነበረው በካሳ ኃይሉ ምክንያት ነበረ። የባሰው አደጋ ደግሞ በውቤ በጎሹ እና በላሳው ፋሪስ አሊጋዝ መካከል የነበረው ህብረት ነበረ። ጉቤ ለራስ አሊ የነበረው ጥላቻ ጣራ ንክቶ ነበረ። ራስ አሊንም ካሸነፈ በኋላ ከሶሎሞናዊ ዘር የሆነውን ተክለ ጊዮርጊስን በዙፋኑ እንደሚያስቀምጥ ተናግሮ ነበረ። በ1841 የመጨረሻ ወራት አቡነ ሰላማ ወደ ኢትዮጵያ በመጡ ጊዜ የተቀመጡት ውቤ በሰፈረበት ሰፈር ነበረ። ውቤም ራስ አሊ እስላማዊ ዝንባሌዎች እንዳለው ለአቡኑ አሳመናቸው። አቡነ ሰላማም ራስ አሊን አወገዙት። ከራስ አሊ ጋር የነበሩትንም እጨጌ መናፍቅ ብለው ሰየሟቸው። በዛም ዓመት የውቤ ሰራዊት ወደ በጌ ምድር መጣና ከተባባሪው ከጎሹ ጋር በመሆን ጎንደርን ተቆጣጠረ። ውቤና ጎሹም ቀጥለው ወደ ደብረ ታቦር በመሄድ ከራስ አሊ ሰራዊት ጋር ተጋፈጡ። ሁለቱም ቡድኖች የነበራቸው የሰራዊት ቁጥር እኩል ነበረ። ይህም 30 ሺህ አካባቢ ነው። የራስ አሊ ሰራዊት በስፋት የተዋቀረው በኦሮሞ ወታደሮች ነበረ። የተደገፈውም በደጃዝማች መርሶ ነበረ። የውቤ ሰራዊት ከክርስቲያን አውሮፓውያን ጋር መጥፎ ግንኙነት ከነበረው ከራስ አሊ ጋር ሲነጻጸር የተሻለ ጠመንጃዎች ነበሩት። በደብረ ታቦር ጦርነትም ውቤና ጎሹ አሸነፉ። ነገር ግን ከድሉ በኋላ ድግስ በተደረገ ጊዜ በአሊጋዝ የሚመራ ጥቂት የኦሮሞ ሰራዊት ድንገተኛ በሆነ ባልተዘጋጁበት ሁኔታ መጣባቸው። ውቤና ወንድ ልጁም በምርኮ ተወሰዱ። ነገር ግን ጎሹ አባይን ተሻግሮ ጎጃም በመግባት ለማምለጥ ቻለ። አስቀድሞ ተሸንፎ አምልጦ የነበረው ራስ አሊም ወደ ደብረ ታቦር በመመለስ ድል አድራጊውን አሊጋዝን ዳውንት ላይ ገዥ አድርጎ በመሾም ሸለመው። መርሶ ደግሞ የውቤ የሆኑ አካባቢዎች ሁሉ ተሰጡት። ምንም እንኳን ድል ቢያገኝም የራስ አሊ ስልጣን ደህንነቱ ከመጠበቅ የራቀ ነበረ። ጠላቶቹም በጎጃም፣ በዳሞት፣ በደምቢያና በላስታ እየተንቀሳቀሱ ነበር። በውቤና በተባባሪዎቹም በተነገረበት ብዙ የውሸት ንግግሮችም አብዛኛው ቀሳውስትና ክርስቲያኑ ሕዝብ ራስ አሊ ላይ ተነስቶ ነበር። የራስ አሊ እናት እቴጌ መነን በጣና ሐይቅ ሰሜንና ምዕራብ ያሉትን አካባቢዎች አስተዳዳሪ ነበረች። እነዚህ አካባቢዎችም በሽፍታ የተሞሉ ነበሩ። እነዚህ ሽፍታዎችም በኢትዮጵያና በሱዳን መካከል ያሉ የንግድ መስመሮች ላይ የሚጓዙ ነጋዴዎችን ይዘርፉ ነበር። ከነዚህ የሽፍታ መሪዎች መካከልም አንዱ የደጃዝማች ክንፉ ዘመድ ካሳ ኃይሉ የአካባቢው ሰዎችን ድጋፍ በማግኘቱ ዝናው ወጥቶ ነበር። በዚህም ምክንያት ራስ አሊ እና መነን ከነርሱ ጋር እንዲሆን ፈልገው ነበር። በዚህም ካሳ ከተከታዮቹ ጋር ለራስ አሊ ታማኝነቱን ካወጀ የራስ አሊ ሴት ልጅ ሚስት ተደርጋ እንደምትሰጠውና የተወለደባት የቋራ ክፍለ ሀገር ገዥ እንደሚሆን ቃል ተገባለት። ካሳም ያቀረቡለትን አማራጭ ተቀበለ። ነገር ግን ኋላ ላይ በቋራ የተሰጠው ስልጣን ከመነን ደካማ የጦር መሪዎች ያነሰ እንደሆነ ሲረዳ ቅር ተሰኘ። በ1845 መጨረሻ መነን ካሳ የቋራን የጦር አዛዥ እና ሰራዊት ወደ ቆላ እንዲመራ አዘዘች። ካሳም በመነን ፊት መዋረድ እጅግ አስከፈው። ወደ ድንበር አካባቢዎችም በደረሰ ጊዜ ህዝቡን በመነን ላይ አነሳሳ። ካሳም አምጾ ተነጣጥለው ያሉ የመነንን ወታደሮች አጠቃ። መነንም እጅግ ተናደደች፣ በቀልም ፈለገች። ካሳም ወደ ጎንደር በመግባት የራሱን ሰዎች በከተማዋ ላይ ሾመ። መነንም ወደ ጎንደር ተጓዘች።
ሁለቱም ሰራዊቶች በተገናኙ ጊዜ መነን ሙሉ በሙሉ ተሸነፈች እና በእስር ተወሰደች። ራስ አሊም ካሳን ለመበቀል ወደ ጎንደር ዘመተ። ነገር ግን ካሳ ጋር በደረሰ ጊዜ ራሱን አረጋጋና እናቱን መነንን ከመለሰለት የደጃዝማች ክንፉን ግዛት እንደሚሰጠውና ደጃዝማች የሚለውን ማዕረግ እንደሚሰጠው ቃል ገባለት። በዚህም ራስ አሊ እናቱን አስመለሰ። ከዚህም ወዲህ በዘመነ መሳፍን ታሪክ ውስጥ ከፍተኛ ደም ከፈሰሰባቸው ጦርነቶች ውስጥ አንዱ የሆነው ጦርነት በአይሻል ተከናወነ። የራስ አሊ ፈረሰኞችም የተሰባበሩት በካሳ ግላዊ ጀግንነትና በተከታዮቹ ታማኝነት ነበር። ካሳም ጦርነቱን ሊያሸንፍ እንደሆነ ግልጽ በሆነ ጊዜ ራስ አሊ የጦር ሜዳውን ለቆ ሄደ። የአይሻል ጦርነትም ለይጁ ስርወ መንግስትና ለረጅም ጊዜ ለቆየው ዘመነ መሳፍንት መቋጫ የሰጠ ነበር። ከአይሻል ጦርነት በኋላም ካሳ ቴዎድሮስ ዳግማዊ በሚባል ስም ንጉሰ ነገስት ተደርገው ተሾሙ። ስለተከታተላችሁኝ አመሰግናለሁ። ቪዲዮን ላይክ እና ሼር፣ ቻናሉን ደግሞ ሰብስክራይብ አድርጉ። ሌሎች ቪዲዮዎችንም ገብታችሁ እንድትመለከቱ እየጠየቅኩ በቀጣይ በሌላ የታሪክ ቪዲዮ እስከምንገናኝ ሰላም ለእናንተ ይሁን።